በመጀመሪያ ደረጃ ኢሃዲግ አንድን ቀን ስሜታዊ እንጂ ምክንያታዊ ንግግር ወይንም ውይይት አድርጎ አያውቅም። በመሰረቱ ኢሃዲግ አምባገነናዊ መንግስት ነው። በግልጽ መነጋገር አለብን። የአምባገነነት መሰረቱ ደግሞ ፍራት ነው። በአገራችን እንደሚባለው የፈሪዱላው 12 ነው ይባላል። ኢሃዲግ ፈሪ ስለሆነ የተለያዩ የፍራት ህጎችን እያወጣ የኢትዮጵያን ህዝብ ቀይዶ ጫንቃው ላይ ተጭኖ ለመግዛት እየሞከረ ነው ያለው። ለምሳሌ እንዴ በደርግ ጊዜ አንድ አዋጅ ወጥቶ ነበር። አዋጅ 7467 የሚባለው ያነበበ ያስነበበ አሽሞሬ የተናገረ 15 ዓመት እስራት ይፈረድበታል ይላል። ዛሬ ኢህአዴግ የሚያወጣው የጸረ ሙስና የጸረ ሽብር ህግ፣ የፓርቲዎች ስነ ምግባር አዋጅ የኢትዮጵያን ህዝብ ለጉሞ እንዳይንቀሳቀስ የሚያደርግ ህግ ነው። ኢህአዴግ ከ97 ዓመት በኋላ የተማርኩት ነገር አለ ይላል። የተማረው ነገር አንድ ነገር ነው። በነጻና ፍትሃዊ ምርጫ የኢትዮጵያ ህዝብ ኢህአዴግን እንደማይመርጠው ያውቃል፣ ጠንቅቆ ያውቃል። ስለዚህ ሜዳን ሁሉ ዘጋግቶ ለብቻው መሮጥ ይፈልጋል። ምንድነው እያላለሁ? ተቃዋሚዎች እግር እስኪያወጡ እጠብቃለሁ፣ እግር እስኪያወጡ እቆርጣለሁ ነው። ይሄ ነው ኢህአዴግ ዲሞክራሲያዊነት። የሚዲያ ተቋማትን እንዴ በ1987 ዓመተ ምህረት ኢትዮጵያ ውስጥ 367 ነጻ ጋዜጦች ነበሩ። ዛሬ 10 እንኳን በቅጡ ተቆጥሮ አይሆንም። ለቁጥር ያሉት 22 ናቸው። ከ22 6 የእንግሊዝኛ ጋዜጦች ናቸው። ሌላው የብርቱካን ሚደቅሳ ጉዳይ ተነስቷል። ብርቱካን ወንጀል የለባትም። ወንጀል እንደማትሰራ ፍትህን ጠንቅቃ የምታውቅ በፍትህ አደባባይ ፍትህን ለህዝብ መስጠት የምትችል ዳኛ እንደሆነች ኢህአዴግ ያውቃል። ግን ኢህአዴግ ብርቱካንን ልዩ የሚያደርጋት ምንድን ነው? ብርቱካን አንገቷን ቀና አርጋ የምትሄድ የኢትዮጵያ ሴቶችን ለኢትዮጵያ ህዝብ ምሳሌ የምትሆን ዳኛ፣ የፖለቲካ መሪ መሆኗን ያውቃል። እንዲህ አይነት ግለሰብ በኢትዮጵያ ምድር እንዲፈጠር ኢህአዴግ አይፈልግም። ስለዚህ አንገቱን ማስደፋት ይፈልጋል። ሌላው የህግ የበላይነት ተደጋግሞ ይነሳል። ከ93 ዓመተ ምህረት በኋላ በኢትዮጵያ የህግ የበላይነት የሚባል ነገር ቀርቷል። ጭላንጭሉም ተዳፍኗል። ከ93 ዓመተ ምህረት በኋላ አንድና አንድ ሉዓላዊ ግለሰብ አሉ። ጠቅላይ ሚኒስትሩ ብቻ ናቸው። በፊት የፓርቲ አምባገንነት ነበር፣ ዛሬ የግለሰብ አምባገንነት ናቸው ነው ያለው። ሌሎቹ ኢህአዴግ ሊቀመናብርቶች ወይም ሹማምንቶች የጠቅላይ ሚኒስትሩን ዙፋን ከመሸከም ያለፈ ኃላፊነት የላቸውም። የተናገሩትን መልሶ ማስተጋባት ነው። ሌላ ማንሳት ይቻላል። የህገ መንግስቱ አንቀጽ 30 ምን ይላል? ማንም ሰው የሌላውን ህግ የሌላውን ህዝብ መብት አፌክት እስካላረገ ወይም እስካልጎዳ ድረስ በነጻ የመሰብሰብ የመሰለፍ መብት አለው ይላል። የት አለ ያ መብት የሚከበረው? በተለይ ከ97 ዓመተ ምህረት ምርጫ በኋላ ንገሩና፣ አዲስ አበባ ውስጥ ስንት ጊዜ ነው ሰልፍ ጠይቀን የተከለከለ? ስንት ጊዜ ነው ሰልፍ የኢትዮጵያ ህግ እንዳውም ህገ መንግስቱ ናፌዝ ያሆናል። ኢህአዴግ ከራሱ ፕሮግራም የቀዳውን ህገ መንግስት በመጣስ የመጀመሪያውም የመጨረሻውም ኢህአዴግ ነው። ሌላው አንድ ነገር ልጥቀስ። በዚህ ሀገር የህግ የበላይነት እንደሌለ፣ ለምሳሌ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሰራተኞች አስተዳደር የሚኒስትሮች ምክር ቤት ደንብ ተብሎ ይወጣል። በዚህ ደንብ መሰረት አነበዋለሁ። በዚህ ደንብ በሌላ ሁኔታ የተደነገገው ቢኖርም ዋና ዳይሬክተሩ በሙስና የተጠረጠረን እምነት ያጣበትን ማንኛውንም መደበኛውን የዲስፕሊን እርምጃ አፈጻጸም ስራ ሳይከተል ከስራ ማሰናበት ይችላል ይላል። እንዲሁም በንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት ከስራ የተሰናበተ ሰራተኛ በየትኛውም የፍርድ አካል ውሳኔ ወደ ስራ ለመመለስ መብት የለውም ይላል። ይህ ምን ማለት ነው? ዳይሬክተሩ በፈለገ ጊዜ ሰውን ማባረር ይችላል። የአይኑ ቀለም ባላማረው ጊዜ ሊያሰናበት ይችላል። የሚገርመው ነገር ግን ይሄ ሰው ደግሞ በምንም አይነት መልኩ ወደ ስራ ሊመለስ አይችልም። የህገ መንግስቱ አንቀጽ 25 ምንድን ነው የሚለው? የሰዎች በህግ ፊት እኩልነት የት አለ? እዚህ ጋር የት አለ? ንገሩና። አንድ ሰው የመሰለውን የሚወስንበት ነው። ይሄ እናንተ ያወጣችሁት ህግ ነው። የእናንተ ሚኒስትሮች ተሰብስባችሁ የሰራችሁት ነው። አረጋዊ ገብረ ዮሐንስ ምንድን ነው የሆነ? አሁን በዚህ ሰሞን በምርጫ አገር አለኝ ፍትህ አለ ሰላም አለ ብሎ በሚኖርበት ነው በእናንተ ሰዎች ተወጋግቶ የተገደለው። ስለ ነጻ ዲሞክራሲያዊ ምርጫ ታወራላችሁ? ንገሩን። አይት አለ ይኸው ምርሳ ላይ ከሁለት ቀን በፊት 14 አባሎቻችን በፌዴራል ፖሊስ ሲደበደቡ አድረው አልተለቀቁም። ፌዴራል ፖሊስ የማን ነው? የእናንተ ነው። እንወዳደር፣ ምርጫው ፍትሃዊ ነው። በሚዲያ ታደነቁሩናላችሁ። የት አላችሁ ታዲያ? ሌላ እንውሰድ። ለምሳሌ የጸረ ሙስና ኮሚሽን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ይሄ ብቻ አይደለም፣ የጉምሩክ ባለስልጣን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ምን አይነት ዲሞክራሲ ነው? ምን አይነት የህግ የበላይነት ነው?
ሌላው ተደጋግሞ የተነሳ ነገር አለ። ተደጋግሞ የተነሳው ነገር የህብር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዝዳንት ስለመረጣችሁ የኦሮሞ ህዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ህዝብ ስለመረጣ መብቱ ተከበረ ማለት አይደለም። የኢትዮጵያ ህዝብማ መብቱ ተረግጧል ታውቃላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ፍትሃዊነታችሁን የምታቆሙት? መቼ ነው ቶርቸር የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ህዝብ ጫንቃ የምትወርዱት? ይሄን ጥያቄ መልሱልን ዛሬ መልሱስ። እሺ በቀሪ ግዴ